ከዚህ በፊት እንዴት አርግቼ ገንዘብ እንዴት እንደማገኝ እዚህ ዌብሳይት ላይ አሳይቻችኋለሁ Redbubble ይባላል ቲሸርቶችን ላይ ዲዛይን በማድረግ ጃኬቶች ላይ ሊሆን ይችላል ሹራቦች ላይ ምናምን ዲዛይን በማድረግ በቀላሉ ገንዘብ የምታገኙበት ዌብሳይት ነው Redbubble በጣም አሪፍ ዌብሳይት ነው ከዚህ በፊት አሳይቻችኋለሁ ከዛ በኋላም የሸጥኳቸው ነገሮች አሉ እንደምታዩት ወደ $17 ምናምን አግኝቻለሁ ሬቬኑ ማለት ነው ስለዚህ ኮሚሽን አግኝቻለሁ 73 ምናምን ዶላር ነው የሸጥኩት ከዛ ላይ $17 $18 ማለት ይቻላል አግኝቻለሁ ስለዚህ ዛሬ ማሳያችሁ እንዴት አድርገን Redbubble ላይ ሬጂስተር አድርገን እንዲገንዘብ ማግኘት እንደምንችል በቀላሉ አሳያችኋለሁ ከቤት ሆናችሁ በስልካችሁ መስራት የምትችሉት ቢዝነስ ነው በጣም አዋጭ ነው ይሄ ዝም ብሎ ክሊክ ስላደረጋችሁ የሚከፈላችሁ ወይ ሞባይል አፕ ጌም ተጫውታችሁ የሚከፈላችሁ ምናምን አይደለም ጀስት ይሄ ሪል ነገር ነው በጣም አሪፍ ነገር ነው በደንብ ከሰራችሁ አፕሶ ዲዛይን ችሎታ ካላችሁ ፎቶሾፕ ላይ አሪፍ ከሆናችሁ ምናምን በጣም መስራት ትችላላችሁ እኔ ጋር እዚህ ጋር እንደምታዩት ዝም ብሎ ዲዛይኖች ናቸው እየሸጥኩ ያለሁት ነገር ግን እናንተ ደግሞ አሪፍ ዲዛይነር ከሆናችሁ በቀላሉ Redbubble ላይ በጣም መሸጥ ትችላላችሁ ማለት ነው ለምሳሌ እዚህ ጋር አሁን ሎጋውት ልበለው የኔ አካውንት ነው ሎጋውት ልበለውና እንዴት አድርገን ክሬት እንደምናደርግ አብረን ያለ ማለት ነው እስከመጨረሻው ተከታተሉኝ ለማንኛውም በኃይል ሊንክ ኦብሊክ ሀገር ማለት ፍቅር ናት ፍቅር ማለት ኢትዮጵያ ናት ዛሬ ይዤላችሁ መጣሁት በጣም ምርጥ ዌብሳይት ነው እዚህ ዌብሳይት ላይ በቀላሉ እንዴት ሬጂስተር ማድረግ እንደምትችሉ ዛሬ ያሳያችኋለሁ በሚቀጥለው ቱቶሪያል ደግሞ እዚህ ዌብሳይት ላይ እንዴት አድርገን እቃዎችን እንዴት እንደምናስገባ አብረን እናያለን ማለት ነው ስለዚህ በሚቀጥለው ያለውን ቱቶሪያል ማየት የምትፈልጉ ሰዎች ካላችሁ እንግዲህ ይሄንን ፓርት መዝለል ትችላላችሁ ነገር ግን በታቁት አይከፋም ስለዚህ አሁን በቀላሉ ወደዛ ወደ ሬጂስትሬሽኑ ነው መገባው ማለት ነው አካውንቴን አዲስ አካውንቴን ፈጥራለሁ ማለት ነው በቀላሉ ይሄንን ቱቶሪያል በመከታተል በስልክም ክሬት ማድረግ ትችላላችሁ በጣም ቀላል ነው ይሄን ያህል አይከብድም ስለዚህ በቀላሉ Redbubble ላይ ገብታችሁ ሳይን አፕ ማድረግ ትችላላችሁ እዚህ ጋር እንደምታዩት ከላይ ላይ ሎጊን እና ሳይን አፕ የሚል አለ ከላይ ስለዚህ ሳይን አፕ የምትለዋን ክሊክ አደርጋለሁ በነገራችን ላይ ከትምህርት ዓለም ውስጥ በጣም ስለጠፋው መሰለኝ ብዙ ነገሮች እየረሳሁ ነው ልክ ሳይን አፕ ፔጅ ላይ እንደመጣችሁ እዚህ ጋር አርቲስት የሚለውን የምትመርጡት ከስተመር ከሆናችሁ መግዛት የምትፈልጉ ከሆነ ከስተመር የሚለውን መምረጥ ትችላላችሁ ነገር ግን ለመሸጥ ካሰባችሁ አርቲስት ሳይን አፕ የሚለውን ትመርጣላችሁ ራይቷ ወደዚህ መጣለች ወደዚህኛው ቦክስ ማለት ነው ከዛን ኢሜይላችሁን ነው የምታስገቡት ኢሜይል ካስገባችሁ በኋላ ሾፕ ኔም ነው የምታስገቡት ከ4 ዲጂት ጀምሮ የሆነ ነገር መጠቀም ትችላላችሁ ማይዲ ቢያለው እኔ ማይዲ ቢያለው ማይዲ ካልኩት በኋላ እዚህ ጋር ፓስወርዱን ማስገባው አራተኛ ላይ ፓስወርዱን የሆነ ፓስወርድ ሰጠዋለሁ ስሙ ተይዟል ነው የሚለን ስለዚህ ማይዲ 123 ተለዋለሁ ማይዲ 123 ካልኩት በኋላ ስፔሻል ኦፈሮች ካሉ ኢሜይል የሚለው መምረጥ እንችላለን አንዳንድ ኦፈሮችን ያቀርቡላችኋል ለምሳሌ አዳዲስ ሽያጮች አዳዲስ ዲዛይኖች ምናምን ሲመጡ በቀላሉ እነሱን ዲዛይን ብታረጉ የተያዛት መሳሳይ ብታረጉ በደንብ ገቢ ታገኛላችሁ ብሎ ይልክላችኋል ስለዚህ እዚህ ጋር ሳይን አፕ የምትለውን ከታች ቦክሷን ክሊክ ማድረግ ትችላላችሁ ኢሜይል እንዲላክላችሁ ከፈለጋችሁ ካልፈለጋችሁ ሳይን አፕ የምትለውን በቀላሉ ክሊክ ታደርጋላችሁ በቀላሉ ሳይን አፕ ፕሮሰሱን መጨረስ ትችላላችሁ ከዛ በኋላ ውስጥ ላይ ገብታችሁ ደግሞ ዳሽቦርዳችሁን ምናምን ማስተካከል ነው እንዲሁም ደግሞ ዲዛይናችሁን አፕሎድ ማድረግ ነው አክቲቬት ካረጋችሁት በኋላ ኢሜይላችሁን በቀላሉ እዚህ ላይ መሸጥ ትችላላችሁ በነገራችን ላይ ቲስፕሪንግም ተመሳሳይ ነው ነገር ግን ቲስፕሪንግ ላይ ብዙም እንትን አለ ውጤታማ የምትሆነው ይመስለኝ ምክንያቱም Redbubble እቃችሁን ራሱ ነው የሚያስተዋውቀው ቲስፕሪንግ ደግሞ ብዙም አያስተዋውቅም አሁን ለምሳሌ እዚህ ጋር ወርክ አዲስ ወርክ መፍጠር ከፈለኩ እዚህ ጋር አድ ኒው ወርክ ማለት ይችላል እዚህ ጋር ለምሳሌ ፕሮዳክቶችን ክሬት ማድረግ ከፈለኩ ዲዛይኖችን ክሬት ማድረግ ከፈለኩ አድ ዲዛይን የሚለውን መምረጥ ይችላል እዚህ ጋር ሴትአፕ ሾፕ አለ ሾፓችሁን ደግሞ ማስተካከል ከፈለጋችሁ ማለት ነው ኢሜይላችሁንም ኮንፊርም ማድረግ አለባችሁ ስለዚህ አሁን በቀላሉ ምንድነው የምናደርገው ለምሳሌ እዚህ ጋር አካውንት ላይ ክሊክ ታደርጉና እዚህ ጋር አካውንት ሴቲንግ የምትለዋን ትመርጣላችሁ ማለት ነው ለሌላ ጊዜ ያው በሜኑ ቀጥታ ብንገባ ይሻላል ብዬ ነው እዚህ ጋር ለምሳሌ ኢሜጅ ካላችሁ ኢሜጃችሁን እዚህ ጋር አፕሎድ የምትለዋን ክሊክ ማድረግ ነው ኢሜጁን መርጣችሁ እዚህ ጋር ቹስ ፋይል ለውና ፎቶ ካለኝ ፎቶ መምረጥ ይችላል ደስ ያለኝን ፎቶ ማለት ነው ለምሳሌ ይሄን ፎቶ አስገባው ከዛን አፕሎድ የምትለዋን መጫን ይችላል አፕሎድ ስለው ፎቶን ያስገባዋል ማለት ነው እንዲሁም ደግሞ ከቨር ኢሜጅ ካላችሁ ከቨር ኢሜጅ ልክ እንደ ዩቲዩብ ቻናል ማለት ነው ከቨር ኢሜጅ ታስገባላችሁ ማለት ነው ከቨር ኢሜጅ 2400 ፒክሰል የሆነ ወደ በ600 ፒክሰል የሆነ
ከቨር ኢሜጅ አዘጋጅታችሁ አፕሎድ ማድረግ ትችላላችሁ ይሄ ምንድነው ስለራሳችሁ ነው የምትሞሉ ሴቲንግ ላይ ማለት ነው አቫታር ኢሜጅ ነው የምታስቀምጡት እዚህ ጋር ማለት ነው የሰዎች ሲገቡ የእናንተን ኢሜጅ በቀላሉ ማየት ይችላሉ እንዲሁም ደግሞ የሱቃችሁን ደግሞ ከቨር ኢሜጅ መስራት ትችላላችሁ እዚህ ጋር ወደ ታች ተወርዱና እዚህ ጋር ፕሮፋይል ላይ ስማችሁን ነው የምታስገቡት ፈርስት ኔም ከዛ ላስት ኔም ደግሞ ያቴን ስም ዲስፕሌይ ኔም ኦልዌይስ ሾው ማይ ሪል ኔም የሚለውን ሪል ኔምን ማስገባት ከፈለጋችሁ ሪል ኔማችሁን እንዲታይ ማድረግ ትችላላችሁ ለገዢዎች ማለት ነው እዚህ ጋር ደግሞ ኦልዌይስ ሾው ማይ ዩዘር ኔም የሚለው ደግሞ ቀድም እየፈጠር ነው ማለት ነው ማይዲ 123 የሚለው ማለት ነው ስለዚህ ሁለተኛውን ከመረጣችሁ የእናንተ የሱቃችሁ ስም ብቻ ነው ለሰዎች የሚታየው ማለት ነው እና ኢሜል አድሬሳችሁ ያው ባይ ዲፎልት ቀድም እንትን ያላችሁት ነው ባዮ ደግሞ ስለራሳችሁ እዚህ ጋር ማስገባት ትችላላችሁ እንደምታዩት እዚህ ጋር ኮፒራይታችሁንም ይጠብቅላችኋል ኮፒራይት ኔሙን ታስገቡና እዚህ ጋር ራሱ ያስቀምጥላችኋል እናንተ ማስተካከል የምትፈልጉት ነገር ካለ ላይክ የኮፒራይት ሊንኩን ማስተካከል ትችላላችሁ ወደ ታች እንወርዳለን ወደ ታች ኮርነርን በኋላ ፒንተረስት ላይ ማገናኘት ከፈለጋችሁ ከፒንተረስት ጋር ማገናኘት ትችላላችሁ ስለዚህ በደንብ መጣበታለሁ ማቹር ኮንቴንት አለ ከእድሜው በላይ የሆኑ ከድሜ በላይ የሆኑ እቃዎችን ለምሳሌ ትልልቅ ሰዎች የሚሸጡ ከሆነ እዚህ ጋር ማቹር ኮንቴንት ስለሆነ እዚህ ጋር ሾው ኮንቴንትስ ማርኬት አስ ኤማቹር ብላችሁ ቲክ አረጋችሁ ኢሜጅ ላይ ማቹር ያሳየላችኋል ማለት ነው ይሄንን ካስተካከላችሁ በኋላ መጨረሻ ላይ ሴቭ ቼንጅስ ማለት ትችላላችሁ ስለዚህ ፕሮፋይል በደንብ መጣበታል ዋናው እዚህ ጋር የመጣውበት ዋናው ምክንያቴ ምንድነው ኢሜይልን አፕሩቭ ለማድረግ ነው አፕሩቭ ለማድረግ እዚህ ጋር ኤዲት ፔመንት ዲቴይልስ አለች እሷን ክሊክ ታረጋላችሁ ፔመንት ዲቴይልሷን እሷን ክሊክ ታረጋላችሁ ፔመንቱን የምታስተካክሉበት ቦታ ማለት ነው ስማችሁን ታስገባላችሁ ኢሜል ታስገባላችሁ ሪሴንድ ኮንፈርሜሽን የሚለው ነው ፐርሰናል ዲቴይላችሁን እዚህ ጋር ኮንፈርሜሽን ትልካላችሁ ለምሳሌ እዚህ ጋር አስገባው ፈርስት ኔም ላስት ኔም ማለት አስገባው ኢሜል ገብቷል ባይ ዲፎልት መጀመሪያ ክሬት እናደርገው ኮንፈርም ስላልሆነ ኢሜላችን እዚህ ጋር ፐርሰናል ዲቴይል ኮንፈርም ለማድረግ እዚህ ጋር ሪሴንድ ኮንፈርሜሽን የሚለውን ክሊክ እናደርጋለን አሁን ምን ያደርግልናል ኢሜላችን ላይ ኮንፈርሜሽን ይልክልናል ማለት ነው እዚህ ጋር ሬሲደንሻል አድሬሳችንን ደግሞ እንሞላለን ከታች ማለት ነው ከዛ በፊት ግን ኢሜላችን ላይ እንግባ ጂሜል ላይ እንገባለን በቀላሉ ጂሜል ላይ ተገቡና ያንን ኢሜላችሁን አክቲቬት ማድረግ አለባችሁ እናንተ ሪል እንደሆናችሁ ማለት ነው እሱን አክቲቬት ማድረግ አለባችሁ አንዴ ጂሜል ላይ ገባ ጂሜል ላይ ከገባ በኋላ አክቲቬት ካረኩ በኋላ ደግሞ ስለራሳችሁ ከታች ትሞላላችሁ ማለት ነው ያላችሁበት ቦታ ሲቲ ታውን ምናምን ነው የምትሞሉት ልክ እንደ ዩቲዩብ አድሰንስ ተጠቃሚ ከሆናችሁ ያን የምትሞሉት ማለት ነው በደንብ ዲቴይል ፓርት 2 ላይ እመጣላችኋለሁ ፖስታል አድሬሳችሁን ተመሳሳይ ከሆነ ሴማሳባፍ የምትለዋል እቺኛው ቲክ ማድረግ ትችላላችሁ ፔመንት ከረንሲያችሁንም ደግሞ እዚህ ጋር ማስተካከል ትችላላችሁ እዚህ ጋር ለምሳሌ I want to pay in የሚለው ክሊክ ታደርጉና አውስትራሊያ ዶላርስ ካናዳ ዩሮስ ፓውንድስ ዩናይትድ ስቴትስ ዶላርስ አለ ለምሳሌ ዩናይትድ ስቴትስ ከሆነ ዩናይትድ ስቴትስ ትሉታላችሁ ፔፓል አካውንት ካላችሁ ለምሳሌ እዚህ ጋር ኦፕሽናል ፔፓል በፔፓል ቬሪፋይ መደረግ ትችላላችሁ እዚህ ጋር ቬሪፋይ ፔፓል አካውንት ካላችሁ እዚህ ጋር ቬሪፋይ ፔፓል አካውንት የሚለውን ክሊክ ታደርጉ ቀጥታ ወደ ፔፓል አካውንታችሁ ይወስዳችሁና ዩዘር ኔም እና ፓስወርዳችሁን ካስገባችሁ በኋላ ቬሪፋይ ያደርግላችኋል ማለት ነው ያንን ቬሪፋይ ያደርጋችሁ ማለት ማንኛውንም ዶላር ስትሰሩ እዚህ ላይ ሲሸጡ በቀላሉ ወደ ፔፓል አካውንታችሁ ያዘዋውራላችኋል ማለት ነው ሌላው ደግሞ ወደ ባንክ አካውንታችሁ እንዲገባላችሁ ከፈለጋችሁ ደግሞ የባንክ ራውቲንግ ነምበራችሁ ምናምን ታስገባላችሁ በነገራችን ላይ ይሄ እኛ ሀገር ሴቪንግ አካውንት አይሰራም እኛ ሀገር አይ ቲንክ ምክንያቱም እዚህ ጋር እንትን የለውም እንደ አድሰንስ ምንድነው የሚባለው ስዊፍት የለውም ስዊፍት ስለሌለው እዚህ ጋር አይሰራም ለውጭ ሀገር ነው ስለዚህ ኢትዮጵያ ሆናችሁ የምትሰሩ ቬሪፋይ ፔፓል አካውንት የሚለው ሜቶድ ነው የምትጠቀሙት እዚህ ጋር ቬሪፋይ እናደርገው ኢሜላችሁን የግዴታ ቬሪፋይ ማድረግ አለባችሁ እዚህ ጋር ብዙ ኢሜሎች አሉ ለዛ ቬሪፋይ ማድረግ አለብኝ ቬሪፋይ ካደረጋችሁ በኋላ እነዚህን አካውንት ዲቴይሎቹን መሙላት ትችላላችሁ በቀላሉ እንዳልኳችሁ እዚህ ጋር ጥግ ላይ የአይከናችሁ ጋር ሄዳችሁ በቀላሉ ሴቲንጎችን ማስተካከል ትችላላችሁ እንዲሁም ዳሽቦርድ ላይ ብትመለሱ ወደ ኋላ ብትመለሱ እነዚህን ሴቲንጎች ተመልሳችሁ ማስተካከል ትችላላችሁ ሌላው የእናንተን የመሸጫ ሱቅ ማስተካከል ነው ለምሳሌ ቅድም እንዳልኳችሁ ከቨሩን ምናምን ማስተካከል ነው ለምሳሌ እዚህ ጋር ቅድም ክሊክ ያደረኩት እዚህ ጋር አይከኗ ላይ ነው አይከኗ እንዳያችኋት ተቀይራለች ምን ላይ ገብቼ ነው ያስተካክልኳት ሴቲንግ ላይ ገብቼ ነው ያስተካክልኳት ስለዚህ ለምሳሌ አካውንት ሴቲንግ ላይ ሲገቡ ቅድም የገባንበት አካውንት ሴቲንግ ነው እዚህ ጋር ማኔጅ
ፕሮፊሎ አለ ሴል ማድረግ ከፈለጋችሁ ደግሞ ሴል የሚለው መንካት ትችላላችሁ ለምሳሌ እዚህ ጋር ማኔጅ የምትለዋን ክሊክ እናርጋት አንዳንድ ነገሮችን እዚህ ጋር የምታስተካክሉባት ነች በጣም ምርጥ ቦታ ነች ለምሳሌ አንዳንድ እቃዎችን አንድ ላይ አብታችሁ መሸጥ ከፈለጋችሁ እዚህ ጋር ማስተካከል ትችላላችሁ በእኔ አሳያችኋለሁ ይሄን ሌላው ለምሳሌ ኦርደራችሁ ምናምን ማየት ትችላላችሁ ዳሽቦርድ ላይ ስትሆኑ በጣም ብዙ ኦፕሽኖች ይኖሯችኋል ላይክ ምን ያህል ፕሮፊት ማግኘት እንዳለባችሁ ምናምን ማስተካከል ትችላላችሁ ለምሳሌ ከ35% በላይ 40% ምናምን ይያላችሁ የእናንተን ፕሮፊት መጨመር ትችላላችሁ ለምሳሌ ዲዛይን አስገብታችሁ የምታስገቡትን ዲዛይን አንዴ ሴል ላይ ከወጣ በኋላ ያ ሴል ሲሸጥ 35% ወይ 40% ካርጋችሁት በቀላሉ ገንዘብ የምታገኙ ይሆናል ማለት ነው ስለዚህ በቀላሉ እንደዚህ መጠቀም ትችላላችሁ በነገራችን ላይ ይሄ ጀስት ሪቪው ነው ያደረኩላችሁ የመጀመሪያው ፓርት ነው ጀስት ሬጂስትሬሽኑን ብቻ ያዙት ሌላው ፓርት በሰፊ መጣበታለሁ በጣም ታየር ሆኛለሁ ለዛ ነው በጣም ይቅርታ ነገር ግን ይሄ በቂ ነው ብያስባለሁ ኢሜይሏን ኮንፊርም ለማድረግ የኮንፊርም ኢሜይል አድሬስ ተልኮልኛል ገብቼ እዚች ጋር ኮንፊርም ሊንክ አለ እሷን ክሊክ አደርጋለሁ ስለዚህ በቀላሉ አሁን ኮንፊርም አድርጌቻለሁ ማለት ነው እኔ መሆኔ ታውቋል ማለት ነው ኢሜይልን ወደ ኢሜይል ኮንፊርሜሽን ሊንክ አስልኬ ማለት ነው አሁን ኮንፊርም ካደረኩ በኋላ ምንድነው ማድረገው ሾፔን ከቨር ኢሜጅ መክተት ከፈለኩ ሶሻል ሊንኮች ባዮ ምናምን መክተት ከፈለኩ እዚህ ጋር ሾፑን ማስተካከል ይችላልው ፕሮዳክቶችም ዲዛይኖች መክተት ከፈለጋችሁ እንደዚህ ዲዛይን ማድረግ ትችላላችሁ ወይም እዚህ ጋር ኒው ወርክ ሚል ክሊክ አድርጋችሁ የፈለጋችሁትን ዲዛይን መልቀቅ ትችላላችሁ ነገር ግን መጀመሪያ ላይ ሾፓችሁን አስተካክሉ ለምሳሌ ከቨር ኢሜጅ ምናምን ታስገቡ የበለጠ አሪፍ ነው እዚህ ጋር አፕሎድ ኒው ወርክ ይላል ወይም ኮፒ ደግሞ አንኤግዚስቲንግ ወርክ አለ ከዚህ በፊት የነበረው ወርክ ካለ ኮፒ ማድረግ ትችላላችሁ እዚህ ጋር አፕሎድ ኒው ወርክ የሚለውን ክሊክ አድርጋችሁ ከዚህ በፊት እዛኛው ቪዲዮ ላይ ታይቻችኋለሁ ያንን PNG ፋይል ነው የምታስገቡት PNG ፋይል ተመርጦ ነው ለዚህ ታስገቡት አፕሎድ ይሆናል አፕሎድ ከሆነ በኋላ እነዚህ ከታች የሚወጡ ኢሜጆች አሉ 100% ሲሆን ኢሜጆቹ ላይ ይታያል ከዛ በኋላ ያንን ፖስት ስታደርጉት እነሱ ኮፒራይት ይኖርበት አይኖርበት ከነሱ ድርጅት ጋር ተርምስ ኤንድ ፖሊሲ ይሄዳል አይደለም የሚለው ቼክ አድርገው አፕሩቭ ካደረጓችሁ በኋላ ይለቁታል ማለት ነው እነሱ ዌብሳይት ላይ ማለት ነው እንዲሁም ደግሞ የተለያዩ ሶሻል ሚዲያዎች ላይ ያስተዋውቁላችኋል በራሳችሁ ክፍያ ማለት ነው እንዲሁም ደግሞ እናንተ ሊንኩን ይዛችሁ ወደ ፈለጋችሁ ሶሻል ሚዲያ ላይ ማስተዋወቅ ትችላላችሁ በጣም አሪፍ ዌብሳይት ነው እኔ አሁን ዝም ብዬ ነው ሃይላይት የመጣውላችሁ በጣም ሰሞኑን ምንም አልተመቸኝም ቪዲዮ ለመስራት ነገር ግን ይሄ በጣም አሪፍ ትምህርት ነው ብያስባለሁ አብሶ ገንዘብ መስራት ለምትፈልጉ በዲዛይን ዙሪያ ያላችሁ ሰዎች በቀላሉ እንደዚህ ገንዘብ መስራት ትችላላችሁ አብሶ ለፈረንጆች ብዙ የሚሰሩ ዲዛይኖች አሉ እናንተ ፋይንድ አውት ማድረግ ነው የሚጠበቅባችሁ ሌሎች ሳይቶች ደግሞ ይዤላችሁ እመጣለሁ በጣም ብዙ ሳይቶች አሉ ከተመቻችሁ እንዲሁም ላይክ ኮመንት ሼር ሰብስክራይብ ማድረጋችሁን አትርሱ ይመቻችሁ